ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬ በድጋሚ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት የመኮረኒ አሰራር ነው አንድ አይደለም 3 አይነት የመኮረኒ አሰራር አብረን እናያለን በጣም ቀላል ሁሉም ሰው ሊሰራ የሚችለው አይነት ነው ፈጣንም ነው እንዴት ነው መስራት የሚለው ነገር አብረን እናያለን አብራችሁ ይሁኑ ስራዬን ጀምር እንግዲህ ማረጋው ውሃ ይፈልቶልኛል ጨው ጨምራለሁ ከዛ መኮረኒን ጨምራለሁ ገርበብ አድርጌ እንዲበስልኝ አደርጋለሁ መኮረኒያችን እስከሚበስል ሶሳችን ደግሞ እዚህ ጋር እንሰራለን ዘይት እናደርጋለን እሳቴን ለኩሻለሁ ከዛም ዘይታችን ሲገል ይበቃል ብለን ያሰብነውን ያክል ሽንኩርት እንጨምራለን ከዛ ሽንኩርቱ ሲጠበስ እንደዚህ ትንሽዬ የተፈጨ ሽንኩርት ጨምራለሁ ከዛም ነጭ ሽንኩርት በጣም ከተጠበሰ ቃናውን ስለሚቀይርብን ጠበስ እንዳለ ትንሽ እንደዚህ ቲማቲም ጨምራለሁ ጨው ጨምራለሁ ቆንጆ በርበሬ ጨምራለሁ ትንሽ ቲማቲም እስኪጠበስ ከደን አደርጋለሁ ከዛም ቲማቲም ትንሽ ጠበስ እንዳለልኝ በጣም ጥቂት በርበሬ ጨምራለሁ ከአንድ የሻይ ማንኪያ ያነሰ አንድ የሻይ ማንኪያ የሚሆን የቲማቲም ድልህ ጨምራለሁ ከዛ ትንሽ እናቆላለዋለን ውሃ ያነሰ መስሎን ከታየን ለማቁላያ ተቀቀልነው መኮረኒ ላይ ትንሽ እንጨምራለን የመኮረኒ ውሃ ማለት ነው ሌላ ውሃ እንጠቀመን ይበንዲ እንዳለ ትንሽዬ በሶብላ እንጠቀማለን ትንሽ እናቆላለን አሁን በደንብ ሆኖ ተቆላልቶልኛል ሁሉ ነገር ቀምሼዋለሁ ቆንጆ ነው ያለው ስለዚህ መኮረኒ እንደዚህ ያወጣና የምፈልገውን ያክል ጨምራለሁ አሁን እንደዚህ አንድ ደቂቃ እንደዚህ አብረን ካዋሃድ ነው በኋላ መኮረኒ በሳልሳ በዚህ ተጠናቀቀ ማለት ነው አሁን ደግሞ ሁለተኛውን እንሰራለን ከዛም ትንሽ የቅቤ እንጨምራለን ቅቤያችን ቀለጥ ሲልልን ነጭ ሽንኩርታችንን አብረን እንደዚህ እናቁላላለን ትንሽ እንደዚህ ነጭ ሽንኩርት ሲጠበስ ፍሬሽ ክሬም ወይም ሄቪ ክሬም እንጨምራለን እንደዚህ እዚህ ጋር ዘይት ያልተጠቀምኩት ብዙ ጊዜ ዘይት በፍሬሽ ክሬም ስትሰሩ በቶሎ የመዋሃድ ጸባይ የለውም ቅቤ ደግሞ ከሆነ በቶሎ ይዋሃዳል ስለዚህ ብዙ ጊዜ በፍሬሽ ክሬም ስንሰራ ቅቤ ተመራጭ ነው እዛ እንደዚህ አርጌ እሳቱን ቀንሼ እንዲንተከተክ አደርጋለሁ
ይበንዲ እንዳለ እንግዲህ ትንሽዬ ፐርመጃና ሪጂአኖ ጨምራለሁ። አሁን ነው ጨውን መቀምሰው ምክንያቱም ቺዙ ጨው ስላለው ሊበዛ ይችላል። በጣም ጥቂትም ታክልታችሁ አለ እንደዚህ የሚያክል ጨምራለሁ። ትንሽ ቁንዶ በርበሬ ያጋለው በጣም ቀላል ነው። ተቻላለ ልክ እንደዚህ ሲወፍርልኝ እንደዚህ መሆን ሲጀምር ማለት መከፋፈል እንደዚህ ሲጀምር ማለት ነው። መኮረኒና አሁን ማውጣና እንደቀድሞ እጨምራለሁ ማለት ነው። ታቻላለ እንዴት መረቃማ ደስ የሚል ሲያዩት ብሉኝ የሚል አይነት ቱና አልፍሬዶ እንደሰራን ከዛ እዚህ ጋር ቶኖ አለኝ እንግዲህ ቶኖ ምናምን ስል እንዳይምታታባችሁ ያው አፌ ላይ ብዙ ጊዜ የሚመጣው ያለሁበት ሀገር ያነጋገር ዘዬ ስለሆነ ነው። ለምን ትሉኛላችሁ አንዳንድ ጊዜ ብሮኮሊ አይደለም ብሮኮሊ ነው ትሉኛላችሁ። ዋናው መግባባታችን ነው ለማንኛውም። ስለዚህ ቶናችን እንደዚህ እንጨምራለን። 1-2 ደቂቃ ተከተክ እናርጋታለን። ብዙ አይደለም። ከዛ እንዲተክተክ ስትልልን እንደዚህ እናማስላትና ተጠናቀቀች ማለት ነው። በአቋራጭ አልፍሬዶአችን ፊኒቶ። አሁን ሶስተኛውን ደግሞ እንሰራለን። እንሰራለን። ሳህችን ለኩሳለን። መጥበሻችን እስኪግል ትንሽ እንጠብቃለን። ትንሽ መጥበሻችን ጋለ ሲል ዘይታችን እንጨምራለን። ከዛ ዘይታችን ሲግል በቂ የሆነ ሽንኩርት እንጨምራለን። ከዛ ሽንኩርታችን ጠበስ ሲል እንደዚህ አንድ ሻይ ማንኪያ የሚያክል ነጭ ሽንኩርት እንጨምራለን። አብረን የቆራረጥኩት ካሮት አለ እሱን እንጨምራለን። ከዛ እንደዚህ ጥብስ ሲልልን ያዘጋጀሁት ብሮኮሊ አለኝ እሱ እንደዚህ ጨምራለሁ። አብሬሱም ጠበስ እንዲል አደርጋለሁ ትንሽ። ከዛ ብሮኮሊ ትንሽ ጠበስ ሲል መኮረኒ ከቀቀልኩበት መረቅ ማለት ነው እንደዚህ እጨምርበትና እንዲበስል አደርጋለሁ። ካሮቴና ብሮኮሊ ይበንዲ እንዳለ እንደዚህ አንዴ ስጋ መጥበሻ ጨምርበታለሁ። ከዛም እዚህ ጋር ቲማቲሞች አሉ ያዘጋጀሁት እንደዚህ ግማሽ ቆርጬ ጨምርበታለሁ። ከዛ ትንሽ ጨው ጨምራለሁ እንዲሁም ቁንዶ በርበሬ ትንሽዬ ቃናው ሁሉም አብሮ እንዲብላላ እንዲተከተክ አደርጋለሁ። ከዛ የመጨረሻ ግብአት የቀረኝ እዚህ ጋር አንድ ቃሪያ አለኝ። ቃሪያ መጨመር ነው። እንደፈለጋችሁት ቅርጽ አድርጋችሁ መጨመር ትችላላችሁ። ያው ሁሉም መኮረኒ ላይ እንዲደረስ ስለምፈልግ ነው እንደዚህ ማደቀው።
ትንሽ ጠበስ እናደርገዋለን አሁን ሁሉም ነገር ተብላልቶልኛል አንዱ ግብአት ለአንደኛው ቃና ሰጥቶልኛል ተንተክትኳል ቆንጆ ሆኗል ጨው ቁንዶ በርበሬ ሁሉም ነገር ቀምሻለሁ ስለዚህ ቃሪያ እንደዚህ ጨምራለሁ በጣም ቀላል ከዛ መኮረኒን ከዚህ አወጣለሁ ጨምራለሁ ይሁት ቀለሙን ውህዱ እንዴት እንደሚያምር ካሮት ቲማቲም ብሮኮሊ ከዛ እንደዚህ ሁሉም ግብአት ከመኮረኒ ጋር ሲንተከተክ ብዙ አይደለም 1-2 ደቂቃ ጨረስን አበቃን ማለት ነው ያችላል በስንት ደቂቃው 3 አይነት ምግብ ሰርተን እንደጨረስን በጣም ቀላል ሁሉም ሰው የሚችልም የማይችልም ምግብ መስራት የሚችለው ነገር ነው ማለት ነው ታችን እናጠፋለን በዚህ ጨረስን ተጣጣናቀቀን እንግዲህ እንደምታዩት በ10-15 ደቂቃ ይሄን የመሰለ ምግብ ሰርተን ለገበታ ደግሞ እናቀርበዋለን እንደውም እንዴት ላርገው መሰላችሁ እንደዚህ አርጌ ቀለል የሚለው እንደዚህ ነው አይደል ዋው ከዛ ሶስተኛውና የአትክልታችን ደግሞ ተቻላል እንዴት እንደሚያምር እኔ ብቻ ነኝ እኔ እንጃ እንደዚህ ቃለም በዛ ያለው ምግብ ሳይደስ ይለኛል ከፈለግን እንግዲህ እዚህ ጋር በሶብላችን ማድረግ እንችላለን ለተጨማሪ ቃና ከፈለግንም እዚህ ላይ ፐርመጃና ሪጂአኖችን እንደዚህ ነስነስ ማድረግ እንችላለን ያው አትክልት እንጂ ብዙ አይነት ቅመም ስላልጨመርንበት እንችላለን አይደል እዚህ ጋር አስፈላጊ ነው ብለን ካመነን እንደዚህ መጨመር እንችላለን ግን በቂ ነው ብያስባለሁ ይሄኛው አልፍሬዶ ማለት ነው ከፈለጋችሁም ፍሬሽ ቁንዶ በርበሬ ከፈለጋችሁ እንደዚህ መነስነስ ትችላላችሁ በቃ ደስ እንዳላችሁ አዘጋጅታችሁ ደስ የሚል አይነት ራት መመገብ ትችላላችሁ ማለት ነው እኔ ደግሞ እንግዲህ ቀምሼ ያሳያችኋለሁ እንግዲህ ከየትኛው ልቅመስ ይሄኛው ከአትክልታማው ሲልቅመስ በእውነት በጣም ይሄ ነው የማይባል ጣዕም ነው ያለው እንዴት አይነት ምግብ መሰላችሁ በተቆላላና ባልተቆላላ ምግብ ያለ ምግብ በልታችሁ ታውቃላችሁ ሰላጣም አይደለም በጣም የተቆላላም ችክን ያለ ምግብ አይደለም ነገር ግን ጥሩ ጣዕም ሰጥቶ በተመሳሳይ መልኩ ደግሞ ስትበሉት ጤናማ ምግብ የበላችሁ የሚሰማችሁ አይነት ምግብ የለም አንዳንድ ጊዜ እንግዲህ ከመስመር ነው ተላላለ ቆፍጣን ብሎ ቆንጆ አይነት ምግብ እንበላለን ምንም እንኳን ጤናማ ነው ብለን ባናስብ ማለት ነው ነገር ግን እንደዚህ አይነት ምግቦች ስትበሉ የሚሰማችሁ እንደሱ አይነት ስሜት ነው አፋችሁ ላይ ቃና ነው የሚቀረው የሮዝማሪኒ ቃና አበባ ምንድን ባለው ብሮኮሊው ካሮቱ ደግሞ አፋችሁ ላይ ከሽ ይላል ቲማቲሙ ሙትት ተላለም እንዲሁም መኮረኒ ማለት ነው እና በጣም ቆንጆ አይነት ነው አልፍሬዶም ያው ምንም ጥያቄ የለውም የፐርመጃና እና የክሬም በጣም የሚጣፍጥ ነው ሳልሳችም ደግሞ ይሄው በዚህ መልኩ ቆንጆ ሆኗል ማለት ነው ይሄ እንኳን ጥሩ ኢትዮጵያ ኢጣሊያኖ አይነት ሳልሳ ነው ግማሽ ኢትዮጵያዊ ግማሽ ኢጣሊያኖ የሆነ ሳልሳ ነው ማለት ነው ነው ስለዚህ በዚህ መልኩ ሱሩና ተመገቡ ብዬ ነው የምለው በጣም ነው የሚጣፍጠው እንዳያችሁት ምንም የሚያስቸግር ነገር የለም ሰዓት አይፈጅም ማንንም ሰው የሚያቅም ምግብ መስራት የማያቅም ወንደላጤም ልጅም መስራት ይችላል ማለት ነው እኔ እንደሁሌው ምላችሁ ስሩ ሞክሩ ብሉ ነው እንግዲህ ለዛሬ የነበረኝ በጣም ፈጣኑና ቆንጆ የመኮረኒ አሰራር ይሄን ይመስል ነበር አዲስ ይሆናችሁ ለቻናሌን ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሁኑ የደወል ምልክቷን ደግሞ በመጫን ኦል የምትሉ አነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ የሰራሁትን
ሶስት አይነት መኮረኒ ከወዳችሁ ላይክ ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።